جمري سلام تامل كاتو تاتشن اندامن عرفداتوال يسامن تونكينة اباباوي مرادوت ودن نانتا لادرس ايهو ساعتين تابكي تاگنجي تالهون يميك اتلوتن تكي ديگوت نزي مرادوت ودن نانتا يادرسكوين كو يتام مادر قنامي هونو ودن مجمريو مراداي سالف بولتشي اسرحان دي تجمريو فانا لامرو تيدم تاوين بالت ستو وددر انهو بامارنا بدمك املكو با اسرارتن يوم اراف تلانتنا بمدب عندي تمرد وسدستو داداريوت موزيك او تاتشون اقربونا ببارة اني مبوتاو لاي تاقين يتشي سميتو مني مسلال الميلون لما يتموكر يالو بروغرامون تاكتات لنا نمالس تامل كاشو تاتشن كفانا لامروت ان كوش غانو مگينيو استي كانسو غادي مو تنش قوي تام ادرغي هنا ادي مهرت سلاغينيوچ بتام دس بلوينال نيام سلاغينيانش بتام دس بلوينال نيام دس بلوينال تودا داريوچو انداي ساموش كنن قوستي دمقت اندوناچو تامل كاشو تاتشن ميقالو بيينا اش يدلو كاتسطن دس راوي جات نمسكنا كابلنا النقر ما ان دلو ساتور سلازي انجو يورغت بدام فانا لامروت يا مجمريا كان 14ኛው ميراف مني مسل نبر ميرسي لماورات شوكولاتي لسفاتي ياه كسان جمر هالشوكول كوني مجم ياه عندي ستي عجيرو عجيشي ستا وشي عجيرو فانا لمروت مقراف اسرارات لاني كمتا هوبات شو كنبر كوبات شو مقرافو تشلو يتالي يهونو اقين شو قالوين مكنياتو كالشيني داقمو تاو داداري وچو بات اما اقمات شو كفي على سلهونا نو يعني اني ليت يا لبنزاري ونت لمن ناغر يتسنابتو تسناواچ اسك ماچرشاو درس اسك فصامي درس مغوازي ميچل توداداري نو بيي اسبالوين اسك زاري كنبرو مئرافوچ انصار سانصاصرو معنات نو سلازي 14ኛ مئراف اجيك بتام دس بلون بيي سامنتو بميسنابتو يازنن دغموم تدستن يمناسالفو مئراف يمسلنيال كونتو ارغش ني گلشو አዲ አንተስ እንት ተሰምቷል አንዳንድ ጊዜ እኔ ባለፈው የሚያልኩ ነበር ይውድድር ላይክ አሸናፊዎች አሸናፊ በፊት ያለ አሸናፊዎች አሸናፊ ውድድር ነው ምክንያቱም በጣም ደስ ይላል ማለት ቀዳሚን አንዳንድ ጊዜ ሁሌም ስራችን ነው ሁሌም ላይቭ ላይ እንመጣለን ግን የበለጠ ይሄ ልክ እንደ ተመልካች የሆነ ድራማ በጣም ጓጊለት ለማየት እንደምትጠብቂው ቀን መጥቼ እስክሰራም ተጠብቀባቸው አጋጣሚዎች አሉ ይምራፍ የመጀመሪያ ሳምንታት ብዙ ጊዜ ተወዳዳሪዎቻችን ወደ ራሳቸው እስኪመጡ የዳኞችን አስተያየት በደንብ እስኪቀበሉ ሁለት ሶስት ሳምንታት ይወስድባቸዋል አሁን የመጀመሪያው ሳምንት ላይ ነው ያስደነገጡን ማለት ነው ስለዚህ እኔ ከዚህ በኋላ ያሉት ሳምንታት ለዳኞችም ፈታኝ ለኛም ሁሌም ተሰናባችን ስንገልጽ መጨረሻ ላይ ልክ ሜርሲ ደጋግማ እንዳለችው ዛሬ የሚኪ ሲሰናበት በጣም ይከፋን ገና በመጀመሪያው ሳምንት ከሆነ ከዚህ በኋላ የሚመጡት ሳምንታት በጣም ከባድና ፈታኝ ይሆናሉ ተመልካቾችም የእውነት ጓግተው የሚያዩት ይሆናል ብዬ ነው ማስበው እንግዲህ እንደተመለከትኩት ከሆነ ዛሬ ለዳኞች ብቻ ሳይሆን ለእናንተ ራስ በጣም አስቸጋሪ መስለኛል ውጤት መግለጽ በራሱ አይደለ ያንን ስሜት ነገርኝ እስቲ አንይ ሁሌም ማሰናበት ይከብደኛል በየሳምንቱ አዳነብ ያሰናብት ደስ ይለኛል ግን ደግሞ ሁሌ ሷሰናባይ ስለማይሆን ተረኛ ከሆንኩኝ ግዴታ ነው አደርጋለሁኝ እንደውም አሁን እየተሻሻልኩኝ መጣሁኝ እንጂ እኮ በፊት በነበሩ ምዕራፎች ላይ ሳሳት ነበር ስሙኝ በቃ ምክንያቱም ያ ተወዳዳሪ እንዲሰናበት ስለማልፈልግ በኔ ውስጥ በቃ ተሰናባች ያልሆነ ተወዳዳሪ እንደጠራቻለሁ እንደዛ አይነት ሁኔታዎች ያጋጠሙኝ ምዕራፎች ነበሩ ግን ያው ስራዬስ ከሆነ ድረስ ደግሞ ያው አደርጋለሁ ምን አደርጋለሁ አንተስ ብዙ ጊዜ ለና ምራት ምን እንደሆናለን አሰናባች ምናምን የሚለውን ራኒንግ ኦርደር ላይ ሳናየውን ቆያለን ልክ መጨረሻ ላይ ግን ዛሬ ማን ነው አንቺ ነሽ እኔ ነኝ ዛሬ ተናጥላለሽ ደስ ይላታል ካልሆነሽ ካልና ሁሌም ከባድ የሆነ ቀን ባሎን ደስ ይለኛል ውድድሩ በጣም ታፍ የሆነ ቀን ይዛሬ እኔ ባሎን እንኳን አሰናባች ይላለሁ ምክንያቱም እዛ ጋር መጠይቃቸው አንዳንዴ ስትጠይቂ እንኳን ቅድም አልኩት ኮሚኪን አሰናብቶ ምን ተሰማ ያስቀል አይደለ ዝም ብለሽ በቃ አሰናበትሽው እኮ መቼ ተደሰትኩ አይደል የታወቀ ነው ግን ደግሞ እዚህ ጋር ተወዳድሮ ሲሄድ ምናምን ያለው ስሜት ብቻ ማሰናበት ከባድ ነው ልክ የመጨረሻው አሸናፊ ስትጠይቂ ነው ደስ የሚለው አዎ በጣም አሁንት ነው እኔም ስማማለሁ ተመልካቾቻችን እንግዲህ ቤት ሆነው ላምሮትን ይከታተላሉ ለነሱ ሳ ተወዳዳሪዎቻችንን እንዲረግፏቸው የምታስተላልፉት መልእክት ምንድነው ቀዳሜ ልክ ከ6 ሰዓት ከመጀመር ባሳት አንስቶ እስከ ፍጻሜው ድረስ እንዳያመልጣችሁ
የሚል መልእክት ነው ማስተላለፍ እንፈልጋለን። ይሄኛው ምራፍ እኔ ዝም ብሎ መናገር የምችለው አሸናፊዎች አሸናፊ ነው ብላችሁ አምናችሁ በጣም ልዩነቱ የሽልማት ብቻ ነው። ከዛ ውጭ ያለው በጣም የምትወዱት ተመልካች ብቻ ደግሞ አይደላችሁ ምራሳችሁ አሸናፊውን የምትወስኑ ስለሆናችሁ በ8222 ለኛም ድምጽ ስጡን ለማለት ነው። ለተወዳዳሪዎቻችን አመሰግናለሁ ምህረትና አዳነ። ተመልካቾቻችን ከሆስቶች ጋር ከፋና ላምሮ ሆስቶች ጋር ያረኩት ቆይታ ይሄንን ይመስላል። እስቲ ዳኞች ጋር ደሞ እንሂድና ዳኞች ያላቸው ስሜት ምን እንደሚመስል እንመለከታለን። ተከታተሉ። በመድረክ ለምስጋናችን ሰው ምን ደስታን ይገኛል አድሮ ምዕራፍ 14 የመጀመሪያ ቀን የማይመስል በጣም የሚገርም ፐርፎርማንስ የሰማንበት በጣም ጠንካራ ተወዳዳሪዎች ያሉበት በቃ እኔ ራሱ እንዴት ሊሆን እንደሚችል በጣም እየጓጓ ያለውበት ዙር ነው። ዛሬ ለምሳሌ ከነበሩ 6 ልጆች ውስጥ በአንጻራዊነት ማን የተሻለ ሆነ ማን ያልተሻለ ሆነ ተብሎ የሚወሰን ነገር ስለሆነ የዛን ያህል ሌላ አይ ካለመቻል ካለምናምን ጋር መገናኘት ሳይሆን ያለበት ፋና ላምሮት መድረክ ላይ አንድ ቀን መታየት በጣም በሙዚቃ ህይወቴ ውስጥ ለውጥ ያመጣልኛል ብሎ ማሰብ እንደ ተወዳዳሪ ተገቢ ነው ብዬ አስባለሁ። ጥጋቸው ያደለም ይሄም ሳይሆን የነበሩበት የተነሱበት የነገራቸው በውስጣቸው ያለው እሱ ነው ልክና እሱ ላይ ቆመው ያለሙትን መንካት እንዲችሉ ኢነርጂያቸው እንዳይጥሉ ማስተላለፍ ፈልጋል። ተመልካቾች የመጀመሪያው ጉዳያቸው መዝናናት ነው። ያንን ጋብዛለሁኝ። በፋና ላምሮት ተዝናኑልን ተደስቱልን ተመልከቱን ብዬ ጥሬን አስተላልፋለሁ። ከዛ በመቀጠል ጥሩ ነው ጥሩ ፐርፎርማንስ ያቀርባል ብለው ለሚያስቡ ተወዳዳሪ በኤስኤምኤስ ወይም በተለያየ መንገድ ሞራል እንዲሆኑት ሰፖርት እንዲያደርጉ እንዲያግዙት አስተላልፋለሁ ማለት ነው። በጣም ከባድ ነው። በቃ አቅም ያላቸው በጣም ጎበዝ ልጆች ነበሩ እና በጣም ማለት እንዳያችሁት ነው። ያው ፈታኝ ነበረ። ትምህርት ወስጄበታለሁ ብዙ ትምህርት ከዳኞች ደስ ይል ነበር። እግዚአብሔር ይመስገን። ያልተሰሙ ሙዚቃዎችን ነበር እዚህ ለመምጣት የሞከርኩትና ልክ ስቴጅ ላይ ከወጣሁ በኋላ የመጀመሪያውን ፊድባክ ስሰማ አረጋገጥኩ። በቃ አሪፍ ነበር ማለት ነው አልኩኝ። ኪው ጠፋኝና ግጥም ሁሉ ሳትኩኝ። እሱ በጣም አደናገጠኝና በኋላ ላለው ራሱ እንትን ፈጥሮብኝ ነበር። ስንሰራ ባንዱ ላይ ትንሽ እንትን አላልኩም ነበር። በደንብ የቸኩይ ስለነበር የሰጠዋቸው እሱ ጋር አስተሰርቻለሁ። ከዛ ሁለተኛውና ሶስተኛው ላይ ለማሻሻል ሞክሬያለሁ። ያው ከእግዚአብሔር ጋር ተሳክቷል። በጣም ከባድ ነው። እኔ እንደዚህ አልጠበቅኩም ነበር። በጣም ራሴ እንድፈትሽ ነው ያደረገኝ። እኔ ኔክስት በጣም ተዘጋጅቼ ነው የምመጣው። ሚካኤል መስፍን በመጀመሪያው ምድብ ተሰናባች ሆኗል። እንግዲህ የሚቀጥሉትን ሳምንታት ፋና ላምሮት እንደደመቀ ይቀጥላል። ቅዳሜ 6 ሰዓት የትም ሳትሄዱ ላምሮትን እንድትከታተሉ ጋብዛችኋለሁ። የአገው ሕዝብ እሴትና ትውፊትን መሰረት አድርጎ ለመጀመሪያ ጊዜ በአዊ ቋንቋ የተሰራው አታንጎ የተሰኘ አዊኛ ፊልም በአዊ ባህል ማዕከል አዳራሽ ለእይታ በቅቷል። በቋንቋ የተሰራው የመጀመሪያ ፊልም ለኪነ ጥበብ ማህበረሰብ አዲስ ነው ማለት ይቻላል። በዚህ ፊልም ላይ በዝግጅትና በትወና ወጣት ደሳለኝ መኩሪያ፣ የአዊ አምባሳደር መልካም ዘመንና የዞኑ ባህልና ቱሪዝም ሰራተኞች ተሳትፈዋል። የፊልሙ መቼትና ገጸ ባህሪያት ደግሞ የገጠሩን አካባቢ መሰረት ያደረጉ ሆነው እንደተሰሩ ተገልጿል። አንታንጉ ማለት በአማርኛ እንዲያው ነው ማለት ነው። ፊልሙን ለመስራት ከአንድ አመት በላይ ጊዜ ወስዷል። በአገው ቋንቋ የተለያዩ ጽሁፎችና ዘፈኖች ቢኖሩም በቋንቋው እስከዛሬ ፊልም ባለመሰራቱ አንታንጉ ፊልም በአዊ ቋንቋ የተሰራ የመጀመሪያው ፊልም አድርጎታል። ፊልሙ ታዋቂ አርቲስቶችና የተለያዩ የመንግስት ስራ ኃላፊዎች በተገኙበት ተመርቋል። በምርቃ ስነ ስርዓቱ ላይ ታዲያ ፊልሙን ሰርተው የብሔረሰቡን ባህል፣ ታሪክና ቋንቋ ለዓለም ለማስተዋወቅ ለተጉ በሙሉ ምስጋናን አቅርበዋል። ዲክማ ዲክ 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 ዲክ
እንኳን ደስ ነፋስ። አይኩዲ ቢገርምሲ ኪንግ ቴባት ሆገ ድምሪ ዲብጋተም ስላጋ እንዳቸው ይዙ ማልጋሽ ወዲ ሲያጋሻ ኔ ካስ ደወለታ ኔ አንጋፋው ሙዚቀኛ ዳዊት ይፍሩ ለኢትዮጵያ ሙዚቃ ላበረከታቸው አስተዋጽኦዎች ምስጋናና ክብርን እንዲሁ በዚህ ሳምንት አቀረበውለታል። ይህንን የውቀናና ምስጋና ዝግጅት ያሰናዳው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ነው። ቢሮ በየአመቱ የሚያዘጋጀው የክብረ ኪነ ጥበባት መርሃ ግብር በኪነ ጥበብ ዘርፍ ለሀገራቸው የላቀ አስተዋጽኦ ላበረከቱ አካላት ውቀናን ይሰጣል። በዘንድሮ የምስጋና ዝግጅትም አንጋፋው ሙዚቀኛ ዳዊት ይፍሩ የክብር ዲፕሎማ ተበርክቶለታል። በኢትዮጵያ ዘመናዊ ሙዚቃ ታሪክ ላይ የራሱን አሻራ ያሳረፈው ሙዚቀኛ ዳዊት ይፍሩ በ50 አመታት የሙዚቃ ጉዞ ከ200 በላይ አልበሞችን አቀናብሯል። አሁን ላይ ደግሞ የኢትዮጵያ የሙዚቃ ማህበር ሊቀመንበር በመሆን እያገለገለ ይገኛል። ቦታው ላይ ተገኝታ ኤፍ ባልደረባችን ኤፍራታ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን እንመለሳለን። የሙዚቃ ነገር በቃላት ከቃላት ይልቅ በድምጽ የሚገለጽ ነው። እንደምታውቁት ቃላት ጥቂት ነው ሊያግዘው የሚችለው እንጂ ቪዥዋላይዝ የሚደረገው በድምጽ። ስለዚህ እንዳጋጣሚ ሆኖ ደግሞ እንደሌሎች ሙዚቀኞች ፐርፎርመር ብቻ ሳይሆን ሬኮርድ ያደረገ ሰው ስለሆነ በጣም ይመቸናል ስለ ዳዊት ለመነጋገር። 2000 የኢትዮጵያ ሙዚቃ የሱ ናቸው። ይሄን የሚያክል ትልቅ ፓርቲሲፔሽን የብዙ አሬንጀሮች ድምር ስራ ቢደምር የዚህን ሰው ያክል አይሞላም። ስለዚህ በጣም ከፍ ያለ አስተዋጽኦ ያለው ታላቅ ሰው ነው። መጀመሪያ ዳዊትን ከድሮ ጀምሮ ነው የምንተዋወቀው። በጣም የማደንቀው ሙዚቀኛ ነው። የዛሬ ፕሮግራም በጣም ደስ የሚል ፕሮግራም ነው። ዳዊት ለኢትዮጵያ ብዙ አስተዋጽኦ ያደረገ ታላቅ ሙዚቀኛ ነው። ማለትም ከአንጋፋ ድምጻውያን ጀምሮ እስከ ወጣት ድምጻውያን ለተጫወቱት ዜማዎች በማቀናበርና ሞራል በመስጠት ትልቅ አስተዋጽኦ ያደረገ ታላቅ ሙዚቀኛ ነው። ዩኒቨርሲቲው የዘመናዊ ግሩፕ አሰልጣኝ ሆኖ በመጣበት እና እኔ በጣም እድለኛ ነኝ። ጋሽ ሙላቱ ከሱ በፊትም አሰልጣኛችን ነበረ እና እንዲህ አይነት ክብር መስጠት መጀመሩ በጣም ትልቅ ነገር ነው። ምክንያቱም ሰው ካለፈ በኋላ ቢመሰገን ለሱ አይደርሰው። መጪውን ትውልድ ሁሉ ሊያስተምር፣ ሊያነሳሳ፣ ሊያበረታታ የሚችል ስራ በመሆኑ በጣም ደስ ብሎኛል። የዘንድሮ ልዩ ዝክረ ኪነ ጥበብ ፌስቲቫል ተሸላሚ ጋሽ ዳዊት ይፍሩ እጅግ አድርገን እናመሰግናለን። ሙዚቀኛ እንደሱ ነው። መዴት አብረን እንጫወት ነበር ጊዮን ሆቴል ሙላቱ አስታጥቄ ባንድ ጋር እና አብረን እንጫወት ነበር ጊዮን እና አብረን ያለነው አሁንም እንጫወታለን። ከንግድ ስራ በሂሳብ አያያዝ ተመርቆም ለሀገሩ በሂሳብ አያያዝ ብዙ አስተዋጽኦ ያደረገና ለዚሁ ስራውም ደግሞ ይታወቃል። ስለዚህ በዚህም ክብር ሊሰጠው ይገባል፣ በሙዚቃው ብቻ አይደለም። ይሄ ለእኔ በጣም ይከብደኛል። የሚከብደኝ ምክንያቱ ምንድን ነው? ሙዚቃ በአንድ ሰው አይሰራም። በብዙ ሰዎች ተጋግዘው የሰሩት ውጤት ነው ሙዚቃ ተብሎ ለዚህ ይደርሳል። ትልቅ አስተዋጽኦ አለው፣ ምክንያቱም ይበረታታል። ማንም ማያየኝም ሳይሆን ከተኝ ሰው አለ፣ ክሬዲት የሚሰጠኝ ሰው አለ ብሎ ስለሚያስብ በርትቶ በራሱ ያለበት ፊልድ ደግሞ እንዲሰራ ትልቅ አስተዋጽኦ ያደርጋል ብዬ አምናለሁ።
በዚህ ሳምንት ከሰማናቸው አስደሳች ዜናዎች መካከል ኢትዮ ጃዝ በግራሚ አካዳሚ ንዑስ ዘርፍ ሆኖ መካተቱ ነው። የሪከርዲንግ አካዳሚው 3 አዳዲስ ዘርፎችን በግራሚ ሽልማት ውስጥ አካቷል። የአፍሪካ ሙዚቃ አቀራረብ ወይም ክዋኔ፣ ምርጥ የፖፕ ዳንስ ሪከርዲንግ እና ምርጥ አልተርናቲቭ ጃዝ አልበም የተሰኙ ዘርፎችን ነው ያካተተው። ከዚህ ጋር ተያይዞ በአዲስ አበባ ዩኒቨርሲቲ በያሬድ ሙዚቃ ትምህርት ቤት የኢትዮ ጃዝ አባት አንጋፋው ሙዚቀኛ ሙላቱ አስታጥቄ የተዘከረበት መድረክ ተካሂዷል። ዝግጅቱ በዋናነት ባለውለታዎቻችንን በህይወት እያሉ ማመስገን የሚል ዓላማ ያለው ነው። በዚህ ዝግጅት ላይ ሙዚቀኛ ሙላቱና የሙዚቃው አስተሳሰቡ በሚል ርዕስ በዶክተር እዝራ አባተ በቀረበ የጥናት ወረቀት ላይ ውይይት ተደርጓል። በእርግጥ ኢትዮ ጃዝ በ1960ዎቹ የመነሻ የት ጋር ነበር በሚል ሐሳብም ውይይት ተካሂዷል። ከዚህ በተጨማሪም በሙዚቀኛ ሙላቱ አስታጥቄ ሙዚቃዎች ዙሪያም ትንተና ቀርቧል። በትምህርት ቤቱ ተማሪዎችና መምህራን አማካኝነትም የልብ ላይ እሳት፣ የከርሞ ሰውና ሌሎች ስራዎቹ በመድረኩ ቀርበዋል። በዝግጅቱ ላይ ሙዚቀኛ ሙላቱ አስታጥቄ በህይወት እያለ እንዲመስገኑ ደስ እንዳሰኘው ገልጾ እንዲህ ያሉ መድረኮች ለወጣቶች መነሳሳትን እንደሚፈጥሩ አንስቷል። ንባብ ለዘላቂ ልማት በሚል መሪ ቃል ለ7ኛ ጊዜ የከተማ አቀፍ የንባብ ሳምንት እንዲሁ በያዝነው ሳምንት ተካሂዷል። ለ3 ተከታታይ ቀናት በተደረገው የንባብ ባህል ሳምንት ላይ በተማሪዎች መካከል የሚደረጉ የንባብ ባህልን ለማጎልበት የሚረዱ ውድድሮች ተከናውነዋል። በ7ኛው ዙር ከተማ አቀፍ የንባብ ባህል ሳምንት ላይ የባህልና ስፖርት ሚኒስቴር ዴኤታ፣ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ፣ ሌሎች ከፍተኛ አመራሮችና ተማሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተውበታል። በእውቀት የታነጸ ዜጋን ለመፍጠር ንባብ ትልቅ መሰረት መሆኑን በመግለጽ እንዲህ ያለው ፌስቲቫል በአመት 4 ጊዜ እንደሚዘጋጅም ገልጸዋል። በመዝናኛው ዓለም ከተከናወኑ ጉዳዮች መካከል አንደኛው የዛሬ 22 ዓመት በፊት የተሰራው ፋስት ኤንድ ፊውሪየስ ፊልም ነው። ፋስት ኤንድ ፊውሪየስ ፊልም በርካታ አድናቂያንን ያገኘና ለዘመናት መጓዝ የቻለ ፊልም ነው። የአክሽን ዘውግ ያለው ይህ ፊልም በሮብ ኮሄን አዘጋጅነትም ተሰርቷል። በአሳዛኝ የመኪና አደጋ ህይወቱ ያለፈው ፖል ዎከርን ጨምሮ እነ ቬን ዲዝል፣ ሚሼል ሮድሪገዝ እና ሌሎች አንጋፋ ወጣት ተዋንያን ተሳትፈውበታል። ፊልሙ በፈረንጆቹ 2001 ለእይታ ሲበቃ ታዲያስ በ38 ሚሊዮን ዶላር ተሰርቶ በቦክስ ኦፊስ 203 ሚሊዮን ዶላር ገቢ አስገኝቶ ነበር። የአንድ ሰዓት ከ46 ደቂቃ ርዝማኔ ያለው ፋስት ኤንድ ፊውሪየስ ፊልም በኤምቲቪ ሙቪስ ፕላስ ቲቪ አዋርድ እና የሆሊውድ ፊልም አዋርድን ጨምሮ በርካታ ሽልማቶችን አግኝቷል። የዛሬ 22 ዓመት አንድ ብሎ የጀመረው ፋስት ኤንድ ፊውሪየስ ፊልም በአመታት ልዩነት ለእይታ እየቀረበ ቀጥሎ በቅርቡ ፋስት 10 ላይ ደርሶ ለፊልም አፍቃሪያን ቀርቧል። በዚህ ፊልም የተሳተፉ ተዋናያን ታዲያ ከፊልሙ ባለፈ ቤተሰብነትንም መስርተዋል። ተወዳጁ ተዋናይ ፖል ዎከርን የ3 ዓመት ሲል ልጁን ትቶ በአደጋ ሲሞት የዚህ የፊልም ባልደረቦቹ ልጁን አሳድገዋት በቅርቡም ድረዋታል። ለእርሱ መታሰቢያ እንዲሆን በነዊስ ካሊፋ አማካኝነት ሲዩ ኤጌን የተሰኘ ሙዚቃ ተሰርቶለታል። ይህ ፊልም ለመጀመሪያ ጊዜ ለእይታ የበቃው የዛሬ 22 ዓመት በዚህ ሳምንት ነበር። I need your help, Dom. I need your team. You. ትላንት የተካሄደው ተጓዥ ኪነ ጥበብ የተሰኘው የኪነ ጥበብ ዝግጅት ለ3ኛ ጊዜ በሞሰቡ የሙዚቃ ባህል ቀርቧል። በዝግጅቱ ላይ ጉንጉን የባህል ቡድን የሙዚቃ ስራዎቻቸውን አካተዋል። አንጋፋ አርቲስቶችና ጀማሪ ገጣሚያንም መነባነብና የተመረጡ ግጥሞችን አቅርበዋል። ተጓዥ ኪነ ጥበብ ከእለታዊ እስከ ረቂቅ ሀሳቦች የሚነሱበት በእውቀት ተጋባዥ አርቲስቶችና በጀማሪ የጥበብ ሰዎች የሚቀርብ የልምድ መለዋወጫ መድረክም ጭምር ነው። የቀደመውን ከመጪው ጋር እያስተሳሰረ የሚቀርበው ይህ ዝግጅት በአዲስ አበባ ብቻ ሳይሆን በቀጣይ በተለያዩ የኢትዮጵያ ክፍሎችም የመጓዝ ዓላማ አለው። በየወሩ የሚካሄደው ተጓዥ የኪነ ጥበባት በክልል ከተሞች በወር አንድ ጊዜ ለመካሄድ መታሰቡንም አዘጋጆቹ ገልጸዋል። Yeah, she was saying, yeah.
ጨክነ ብትገፋኝ ባለ በሌላ ቀን ካፈራሁት ፍሬ አንዳንዱ ቢወድቅም ፍሬ ሲወድቅ ዋርካ መብቀሉ አታውቅም። የሀገር ባለውለታዋን ትልቁን ኢትዮጵያዊ ሳይንቲስት ዶክተር ተወልደ ብርሃን ገብረ እግዚአብሔርን የሚዘክር ፕሮግራም የተዘጋጀው እንዲሁ በያዝነው ሳምንት ነበር። የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበር ከገርስ ባላደራ ማህበር ጋር በመተባበር ባዘጋጀው በዚህ መድረክ ዶክተር ተወልደ ብርሃን ገብረ እግዚአብሔር በገርስ ባላደራ ማህበር ምስረታና ጠንካራ እንቅስቃሴ ውስጥ ደማቅ ስምባል ያለው ባለውለታ መሆኑ ተነስተዋል። የዝግጅቱ ተሳታፊዎች ለምድር የኖረ የምድራችን ጀግና የሆነ ዶክተር ተወልደ ብርሃን የሚረዳ ሐሳቡንም የሚገነዘብ ወጣት ከዛሬ አልፎ ነገ ይበዛል ብለዋል። በመድረኩ ጋዜጠኞች፣ የሙያ ቤተሰቦችና የዶክተር ተወልደ ብርሃን ገብረ እግዚአብሔር ቤተሰቦች ተገኝተውበታል። ታላቁ ሳይንቲስት ለአካባቢው ጥበቃ ያደረጉት ተጋድሎ ሙያዊ አበርክቶና ዘመን የማይሽረው ውለታ ነውና በቀጣይም በተመሳሳይ ሊታሰብ ይገባል የሚሉ ሐሳቦችም ተነስተዋል።